ሰላም ውድ አዲስ ፋክት ቤተሰቦች የሰዓቱን የአሁኑ መረጃ ዜናዎች ይዘን መተናል በዜናዎቻችን ላይ ከምንዳሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም እንጀምራለን አብራችሁ ይቆዩ በኢትዮጵያ የሰብዊ እርዳታ የሚያስፈልጋቸው ሰዎች ቁጥር ወደ 16 ሚሊዮን ከፍ እንዳለ አንድ ዓለም አቀፍ ተቋም ይፋ አድርጓልም እነዚህን ሰዎች ለመታደግ የሚያስፈልገው የገንዘብ መጠንም ተገልጿል ዝርዝሩን ነግራችኋለን ኢትዮጵያ ከብድር ጋር በተገናኘ መልካም የሚባል እድል ገጥሞታለም እድሉ ምንድን ነው ለሚለው ምላሽ ይዘናል ባለፈው አመት በርካቶችን ሲያከራከር የነበረው የህዝብና ቤት ቁጠራ ለዘንድሮ መራዘሙ ይታወቃል ለመሆኑ ዘንድሮ ስጣ ፈንታው ምንድን የሚለውን በተመለከተ የፌዴሬሽን ምክር ቤት ምን አለም እንመለስበታለን የኢትዮጵያ የሱዳንና የግብ ፀዋ ሚኒስትሮች በትላንትና ሁለት ያካሂዱት ስብሰባን ተቀጥሎ የግብ ፀዋ ሀብትና መስኖ ሚኒስትር መግለጫ ወጥቷል መግለጫው ምን ይላል የሚለውንም እነግራቸዋለን። የአማራ ክልል ምክትል ርዕሰ መስተዳደር የክልሉ ዕለታዊ የኮሮና ቫይረስ ምርመራ አቅም አሳማኝ ባልሆነ ምክንያት ዝቅተኛ ነው ሲሉ ተችተዋል ምክትል ርዕሰ መስተዳደሩ እንዴት ሊሉ ቻሉ የሚለውን ዝርዝር ይዘናል ሰሞኑን በገዛ ፍቃዳቸው ስልጣን የለቀቁትን የፌዴሬሽን ምክር ቤት አፈ ጉባኤ የሚተካ አዲስ አፈ ጉባኤ ተሹሟል በሌላ በኩል ምክትሉ ነው ሲያገለግሉ የነበሩት በገዛ ፍቃዳቸው ኃላፊነታቸው ለቀቃል ለምን ምላሹን ይዘናል ከግብፅ ጋር ባለ ግንኙነት ኢትዮጵያ ጣልቃ አተግባብን ብለው የደቡብ ሱዳን መከላከያ ሚኒስቴር ተናገሩ ብሎ ሱዳን ፖስት የተባለ ድረገጽ ዘግቦ ነበር ጉዳዩ እውነት ወይስ ውሸት የሚለውን የተጣራ መረጃ ይዘናል የመንግስት የስልጣን ጊዜ መራዘምን ተከትሎ ኦነግና ኦፌኮ የጋራ መግለጫው ተጠቅሷል። በመግለጫቸው ምን እንዳሉ የምንነግራችሁ ይሆናል። ውድ እነዚህንና ሌሎች አጫጭር መረጃዎችን በዝርዝር መለከታለን አብራችሁ። የፌዴሬሽን ምክር ቤት በደቡብ ብሔሮች ብሔረሰቦች ና ህዝቦች ክልል የዞን ምክር ቤቶች የቀረቡ የክልልነት ጥያቄዎችን ምላሽ ለመስጠት የህገ መንግስት ርጓሚ ና የማንነት ጉዳዮች ቋሚ ኮሚቴ ያቀረበውን የመነሻ ምክር ሀሳብ በሌሎች ሀሳቦች ዳብሮ የመጨረሻ ውሳኔ በራሱ በኮሚቴው እንዲሰጥበት ሲል የፌዴሬሽን ምክር ቤት ውሳኔ አሳልፏልም የከፋ የወላይታ የዳውሮ የከንባታ ጠንባሮ የሀዲያ የጋሞ፣ የጉራጌ የጌዲዮ የጎፋና ደቦ መዞኖችን የክልልነት ጥያቄ ማቅረባቸውን ኮሚቴው ገልጿል በመሆኑም የክልልነት ጥያቄዎችን በተገቢው መንገድ ለማስተናገድ የጋራ መድረኮችን የማመቻቸት የምክር ቤቱን አስፈጻሚ ከክልሎች አስፈጻሚዎች ጋር የማገናኘትና የማወያየት ከዚህ ቀደም የተጠኑ ጥናቶችና የሰላም አምባሳደሮችን ስራ እንዲሁም ህዝብን በማወያየት የመጨረሻ ውሳኔ ማሳለፍ የሚቻል የውሳኔ ሀሳብ ቋሚ ኮሚቴው ይዞ እንዲቀርብ በምክር ቤቱ አብላጫ ድምፅ ተወስኗል ዘገባው የፋና ብሮድካስቲንግ ኮርፖሬት ነው በኢትዮጵያ የሰብአዊ እርዳታ የሚያስፈልጋቸው ሰዎች ቁጥር ወደ 16 ሚሊዮን ከፍ አለ በኮሮና ቫይረስ ምክንያት በኢትዮጵያ የሰብአዊ እርዳታ የሚያስፈልጋቸው ሰዎች ቁጥር ወደ 16.5 ሚሊዮን ከፍ ማለቱን በኢትዮጵያ የተባበሩት መንግስታት ድርጅት ጽፈት ቤት አስታወቀም። በፈረንጆቹ 2020 ጥር የወጣው ሪፖርት በኢትዮጵያ ምግብ ነክና ምግብ ነክ ያልሆኑ የሰብአዊ ድጋፍ የሚያስፈልጋቸው 7 ሚሊዮን ሰዎች መሆናቸው መናገሩ ይታወሳል ሆኖም የኮሮና ቫይረስ በኢትዮጵያ ብሎም በዓለም አቀፍ ደረጃ ባሳደረው ጫና ምግብ ነክና ምግብ ነክ ያልሆኑ የሰብዊ ድጋፍ የሚያስፈልጋቸው ሰዎች ቁጥር ወደ 165 ሚሊዮን ከፍ ማለቱን ድርጅቱ አስታውቋል ለ165 ሚሊዮን ሰዎች የሚያስፈልገውን ምግብ ነክና ምግብ ነክ ያልሆነ ድጋፍ ለማቅረብ 16 ቢሊዮን የአሜሪካን ዶላር እንደሚያስፈልግም ነው የተነገረው 98 ሚሊዮን የሚሆኑት ሰዎች የሰብዊ እርዳታ ሊያስፈልጋቸው የቻለው በኮሮና ቫይረስ ምክንያት መሆኑንም ድርጅቱ ገልጿል ለነዚህም ከ1.6 ቢሊዮን ዶላሩ መካከል 56 ሚሊዮን ዶላሩ ምግብ ነክና ምግብ ነክ ያለውን ድጋፎች ለማድረግ ይውላል ተብሏል። የዜናው መንጭ ፈና ብሮድካስቲንግ ኢንኮርፖሬት ነው። የኢትዮጵያ የሱዳንና ግብጽ የውሃ ሚኒስትሮች በተላንትና ሁለት ያከሄዱ ስብሰባ ውጤታማ ነው ብሎ መግለጽ በጣም አስቸጋሪ መሆኑን የግብጽ ውሃ ሀብትና መስኖ ሚኒስትር ባወጣው መግለጫ አስተዋቀም። እንደ የግብጽ ውሃ ሀብትና መስኖ ሚኒስትር መግለጫ ስብሰባው ትኩረት ያደረገው ስለ ሂደት ስለ መወያ ታዛቢዎች ስለመኖራቸው ሚና ነበር ስለዚህ ውጤታማ ነው ማለት እንደማይቻል አብራርተዋል እንደ መግለጫው ከሆነ ኢትዮጵያ በሁሉም ጉዳዮች ላይ ክርክር ከፍታለች አዲስ ምክር ሀሳብ አቅርባ እንዲታይላት መፈለጓ በዋሽንግተን ስምምነት ላይ ተደረሰባቸውን ጉዳዮች ላይም እየተከራከረች መሆኑን ገልጸዋል ኢትዮጵያ በአምሌ ወር ግድቡን ለመሙላት በያዘችው አቋም ላይም ጸንታለች ብሏል መግለጫው ግብጽ ኢትዮጵያ ድርድሩ ሳያልቅና ስምምነት ላይ ሳይደረስ መሙላት እንዳትጀምር ጠይቃለች ኢትዮጵያን በበኩሏ ሶስቱ ሀገራት የታዛቢዎቹ ሚና ምን ይሁን በሚለው ጉዳይ ስምምነት ላይ አለመድረሳቸውን የውሃ ምስኖና ኤነርጂ ሚኒስትር በወጣው መግለጫ መግለጹ ይታወሳል ዘገባው የአላይን አማርኛ ነው በተያዘ የታላቁ የኢትዮጵያ ዳስ የግድብ የሶስትዮሽ ድርድር ዛሬም ቀጥሎ ብሏል የታላቁ ኢትዮጵያ ዳሴ ግድብን የውሃ ሙሌትና አመታዊ የውሃ አለቃቀቅን በተመለከተ በኢትዮጵያ ሱዳንና ግብፅ መካከል በበይነ መረብ የቪዲዮ ኮንፈረንስ የሚደረገው የሶስትዮሽ ድርድር ዛሬም ቀጥሎ ውሏል በደቡብ አፍሪካ በአውሮፓ ህብረትና በአሜሪካ ታዛቢነት በቀጠለው ድርድር ሶስቱም ሀገራት የውሃ ሙሌትና አመታዊ አለቃቀቅ ሰነዳቸውን አቅርበዋል ተብሏል ውይይቶቹም የሚቀጥሉ ይሆናል ብሏል የኢትዮጵያ ውሃ መስኖና ኤነርጂ ሚኒስትር ኢትዮጵያ የብድር ክፍያ ጊዜ ሊራዘምላት ነው ተባለም ፓሪስ ክለብ በመባል የሚታወቀው የዓለም ገንዘብ አበዳሪዎች ቡድን የቡድን ሀያ ሀገራት ስብሰባን ተከትሎ ኢትዮጵያን ጨምሮ ለቻድ እና ለኮንጎ ሪፐብሊክ የብድር መክፈያ ጊዜያቸውን ለማራዘም መስማማታቸውን ገልጸዋል ውሳኔ ላይ የተደረሰው የዓለም 77 ድሀ ሀገራት ኮሮናን ለመከላከል እንዲያስችላቸው በፈረንሳይ የገንዘብ ሚኒስትር አስተባባሪነት በቡድን ሀ ሀገራት ባለቤትነት ስር የሚገኘው ፓሪስ ክለብ ባለፈው መያዝያ ሲደረግ የሰነበተውን ውይይት መሰረት አድርጎ ነው የቅርብ ጊዜዎቹ ስምምነቶች እንደሚያመላክቱት ከሆነ ለ12 ሀገሮች የ11 ቢሊዮን ዶላር ዕዳ የማስታገሻ ፋታ ለማስገኘት እድል የሰጠ ሲሆን ቡድኑ 30 ድሀ ሀገራትን ተጠቃሚ ለማድረግ እየሰራ መሆኑም ተገልጿል ሲል ሮይተርስን ጠቅሶ ይዚያ ዘግቧል ከግብጽ ጋር ባለን ግንኙነት ኢትዮጵያ ጣልቃ አትግባብን ብለው የደቡብ ሱዳን መከላከያ ሚኒስቴር ተናገሩ ብሎ ሱዳን ፖስት የተባለ ድረገጽ ዘግቦ ነበር ዜና ትላንትናና ዛሬ በሰዎች ሲር ሲደረግ የነበረ ሲሆን የመረጃውነትነት ለማጣራት በኢትዮጵያ ያሉትን የደቡብ ሱዳን አምባሳደር ጀምስ ፒፒያ ሞርጋንን በስልክ አነጋግር ያለ ያለው አለም አቀፉ ጋዜጠኛ ላስ መሰረት አምባሳደሩ ተከታዩ ምላሽ ሰጥተውኛል ብለዋል አምባሳደሩ እንዳሉት እንደዛ ብላ ተናገረች የተባለው የደቡብ ሱዳን መከላከያ ሚኒስትር በኮቪድ-19 ተይዛ ስለነበረ አሁን በማገገም ላይ ትገኛለች በአሁን ሰዓት ተክቶ እየሰራ ያለው ምክትል የመከላከያ ሚኒስትሩ ነው ባጭሩ ይሄ የፈጠራው ሬ መሆኑን ያረጋግጣል ብለዋል አምባሳደሩ ጨምረው እንደተናገሩት የእንደዚህ አይነት የሀሰት መረጃ ምንጮች የደቡብ ሱዳን ተቃዋሚዎች እንዲሁም ሌላ ዓላማ ያላቸው ኢትዮጵያ ውስጥ ያሉ ሰዎች ሊሆኑ ይችላሉ ብለዋል በየቀኑ ለሚሰራጭ የሰት መረጃ መልስ መስጠት ይከብደኛል ነገር ግን የመከላከያ ሚኒስትሯ እንዲህ ብላ እንዳልተናገረች ላረጋግጥል ይችላለሁ ብለው ሲል አለም አቀፉ ጋዜጠኛ ሊያስ መሰረት የክልሉ ለታይ የኮሮና ቫይረስ ምርመራ አቅም አሳማኝ ባልሆነ ምክንያት ዝቅተኛ ነው ሲሉ ዶክተር ፋንታ ማንደፍሮ ተናገሩ በአማራ ክልል በየዕለቱ የሚደረገው የኮሮና ቫይረስ ምርመራ ዝቅተኛ መሆኑን ምክትል ርዕሰ መስተዳደር ዶክተር ፋንታ ማንደፍሮ ገለጹ ችግሩን ለመፍታት የሚያስችል አቅጣጫ መቀመጡንም ምክትል መስተዳደሩ ተናግረዋል በአማራ ክልል የኮሮና ቫይረስ ስርጭትና የስጋት በሮችም የተበራከቱ መምጣታቸውን ተመልክቷል በተለይም በምስራቅ አማራ ከጅቡቲ ጋር ከሚዋሰነው የአፋር ክልል ጋር ትስስር መኖሩና ና ከ400 ኪሎ ሜትር በላይ ከሱዳን ጋር የሚዋሰነው የምዕራብ ጎንደር ዞን ትኩረት የሚያስፈልጋቸው አካባቢዎች ናቸው ተብሏል በየጊዜው የሚወጡ መረጃዎችም ችግሩ ከጊዜ ወደ ጊዜ አሳሳቢ መሆኑን የሚያሳዩ ቢሆንም የህዝቡ ጥንቃቄና የሚመለከታቸው አካላት ጥረት አናሳ እንደሆነም ታውቋል በክልሉ በስራ ላይ ያሉ አምስት መመርመሪያ ማዕከላት ሲኖሩ በቅርቡ አገልግሎት መስጠት የሚ ጀምሮ ሶስት ማዕከላስም ተዘጋጅተዋል ነገር ግን ምክትል ርዕሰ መስተዳደር ዶክተር ፋንታ እንደተናገሩት የሚፈለገውን ያክል ለታይ ምርመራ እየተደረገ አይደለም የምርመራ ማዕከላቱ ምርመር ከሚያስችላቸው አቅም በታች እየመረመሩ ነው ያሉት ምክትል ርዕሰ መስተዳደሩ ለችግሮቹ የሚቀርቡት ምክንያቶች አሳማኝ አይደሉም ብለዋል የክልሉ የኮሮና ቫይረስ መከላከልና መቆጣጠር ግብራኤል ችግሩን ገምግሞ እለታዊ የምርመራ አቅም እንዲያድግ ውሳኔ ማሳለፉንም ተናግረዋል የናሙና አቅርቦት ማነስ የምርመራ ደረጃ መሻሻል ስልጠና የህክምና ባለሙያዎች የጥንቃቄ ቁሳቁስና መሰል ያሰራር ችግሮች በጥያቄ ቀርበው ነበር ያሉት የአማራ ክልል ጤና ጥበቃ ቢሮ ምክትል ኃላፊ ጥያቄዎቹን አቅም በፈቀደ መልኩ ለመፍታት ጥረት መደረጉንም ገልጿል ችግሩ ለጉዳዩ ትኩረት አለመስጠት ነው ያሉት ኃላፊው በእያንዳንዱ ዞን መቶ ናሙና በየለቱ እንዲቀርብ በየደረጃው ላሉ አካላት ኃላፊነት መውረዱንም ተናግረዋል የክልሉን የመመርመር አቅም በቀን ከ 1 በላይ ለማድረስ እየተሰራ መሆኑንም ምክትል ቢሮ አላፊው ተናግረዋል ዘገባው የአብመድ ነው የህዝብና ቤቶች ቆጠራ በዚህ ዓመትም ለሶስተኛ ጊዜ ሊራዘም ነው ተባለም በዚህ ዓመት ይደረጋል ተብሎ የነበረው የህዝብና ቤቶች ቆጠራ ለሶስተኛ ጊዜ ሊራዘም እንደሚችል የፌዴሬሽን ምክር ቤት አስታወቀም ምክር ቤቱ እንዳለው ነገ በሚደረገው ስብሰባ የህዝብና ቤት ቆጠራውን በሚመለከት ምክክር ይደረጋል የህዝብ ተወካዮችና የፌዴሬሽን ምክር ቤቶች ባለፈው ዓመት ሰኔ ወር ላይ የህዝብና ቤት ቆጠራ ለ2012 ዓ ም እንዲራዘም የወሰኑ መሆኑ የሚታወስ ቢሆንም ቆጠራውን በዚህ ዓመትም ማስኬድ አልተቻለም ባለፈው ዓመት የፌዴሬሽን ምክር ቤት በስምንት ተቃውሞና በአራት ድምፅ ተቃቅበው በአብላጫ ድምፅ የህዝብና የቤት ቆጠራ ለ2012 ዓ ም እንዲራዘም መወሰኑ የሚታወስ ሲሆን የህዝብ ተወካዮች ምክር ቤት ደግሞ በ24 ተቃውሞና በሁለት ድምፅ አቅበው በአብላጫ ድምፅ ቆጠራው በ2012 ዓ እንዲደረግ መወሰኑ ይታወሳል ሁለቱ ምክር ቤቶች በየራሳቸው ያሳለፉትን ውሳኔ በጋራ ማጽደቃቸውም ይታወሳል የመንግስት የስልጣን ጊዜ መራዘምን ተከትሎ ኦነግና ኦፌኮ የጋራ መግለጫ አውጥተዋል የፌዴሬሽን ምክር ቤት በዛሬ ውሎ ካጸደቃቸው ጉዳዮች አንዱ የመንግስት የስልጣን ጊዜ ማራዘም ይገኝበታል ይህንን ተከትሎ የኦሮሞ ነጻነት ግንባር ኦነግና የኦሮሚያ ፌዴራሊስት ኮንግረስ ኦፌኮ የጋራ መግለጫ አውጥተዋል በመግለጫቸውም ህግ እና ተቀባይነት የሌለው ሲሉ የምክር ቤቱን ውሳኔ ገልጸውታል ፓርቲዎቹ አክለውም ውሳኔው የአገሪቱን ሰላምና መረጋጋት አደጋ ውስጥ የሚጠል ውሳኔ ነው ብለውታል ውሳኔው የገዢ ፓርቲ ፍላጎት ያንጸባረቀ ነው ይህንንም ውሳኔ አጥብቀን እንቃወመዋለን ሲሉ ገልጸዋል ፓርቲያችንም ሆነ ሌሎች ፓርቲዎች የተፈጠረውን የህገ መንግስት ቀውስ በተመለከተ መፍትሄ ብለው ያቀረቧቸው ሀሳቦች በገዢ ፓርቲ ሙሉ ለሙሉ ሳይካተቱ መጥተዋቸው የሚያሳዝን ነው ሲሉ ቅሬታቸውን ገልጸዋል ፓርቲዎቹ በመግለጫቸው አሁንም በድጋሚ ገዢው ፓርቲ መድረክ አመቻችቶ ከተፎካካሪ ፓርቲዎች ጋር እንዲመክርና ፖለቲካዊ መረጋጋት እንዲመጣ ውይይት እንዲካሄድ አሳስበዋል የፌዴሬሽን ምክር ቤት አዲስ አፈ ጉባኤና ምክትል አፈ ጉባኤ መረጠ ዛሬ መደበኛ ስብሰባውን የጀመረው የኢፌሪ የፌዴሬሽን ምክር ቤት በቅርቡ በፈቃዳቸው ስልጣን በለቀቁት የምክር ቤቱ አፈ ምትክ አቶ አደም ፋራን አፈ ጉባኤ አድርጎ መርጧል ቀደም ሲል የምክር ቤቱ ምክትል አፈ ጉባኤ የነበሩት አቶ መሐመድ ረሺድ ዛሬ በአፈ ጉባኤነት ከተመረጡት ጋር ከአንድ ክልል የተወከልን በመሆኑ ለሌሎች እድል መስጠት ይገባል በሚል በፈቃዳቸው ኃላፊነታቸውን ለቀዋልም ያንንም ተከትሎ በምትካቸው የዘሮ ጸገነት መንግስቱ በምክትል አፈ ጉባኤነት ተመርጠዋል